ወለዲነ ሁም አኒል ለጎይ ሙዕሪዱን፣ እነዚያም እነርሱ ከውድቅ ንግግር ራቂዎች ናቸው። እነማ? እነዚህ ሙእሚኖች ፈላህ የወጡት ማለት ነው። ዛሬኛም ቢዚ ያደረገን ተመልከቱ፣ እናንተ ራሱ በየሃይ ስኩሉ ማለት ነው፣ በቀን የጧት የማታ ዚክሩን ብለዋል ወይ የአላህን ቃል ቀርቷል ወይ ስትል አታገኝም። ይሄን ከወንድሜ ላይ ማለት ነው ከአብዛኛዎቹ ስለ ኳስ ኢቭን ስለ አንድ ጫማ ከምን እንደሚሰራ ቻይና እኮ ለእንትኖች የምትሰራውና ለእኛም በደንብ ስለ ፋብሪካ ስለ ዱንያው ብትንትን አድርጎ ይነግርሃል። እሺ ይሄ ስውቀት ነው እንበለው፣ እዚህ ግባ ማይባል ረሱል ሰለላሁ ዐለይሂ ወሰለም የአንድ ሰው የኢማኑ ማማር ምልክቱ የማይጠቅመውን ወሬ መተው ነው ያሉበትን እገሌ የሚባለው ተጫዋች እኮ የተወለደው በዚህ ቀን ነው። ተመልክ፣ አልተረዳይ? በዚህ ቀን ነው። እሺ ከእንትን ቡድን ወደ እንትን ቡድን የዞረው በዚህ ያህል ሚሊየን ብር ነው፣ በዚህ ተክነዋል። ይህ ሁሉ ውዳቂ ንግግር ነው አይደለም? እስቲ ከሐሰና የሚያስገኘውን አንድ በለኛ፣ አንድ ንገረኝ። አንድ ሱብሃነላህ ግን ስንት አለው አጅር? 10 አለው። 100 ሱብሃነላህ ስንት አለው? 1000 አለው። በውዳቂ ንግግር በቃ ተጠምደናል። ከዚህ ከአስገራሚ ከውዳቂ ንግግሮች አልፎ ደግሞ እናት እንደዚህ ትሆን ምናምን ቢል እንግሊዝኛ የሚችሉ ሰዎች ምን ይሉታል? አሉካት ዚስ ዱርዬ ምናምን ይሳደባል ይላሉ። ይላሉ አይሉ? እናት እንደዚህ ትሆን በአማርኛ ስለተሳደበ እነሱ ቀየር ያደረጉና ኤምኤፍ ይላሉ፣ የመሀል ጣታቸውን አውጥተው። በእንግሊዝኛ የሰው እናት መስደብ ይቻላል እንዴ? በአማርኛ ካልተቻለ ይቻላል? ይቻላል? እንግሊዝኛ ማይችለው ሰው በአማርኛ ከተሳደበ እንደ ነውር ዚስ ዱርዬ ምናምን ይባላል። ይባላል አይባልም? እሱ ደግሞ ልክ እንደ ሱብሃነላህ ኤምኤፍ የሚለውን ማዘር ምናምን የሚለውን ቃል እኔ አልናገረው፣ ይደግመዋል 50 ጊዜ እጁን መሀል ጣቱን እያወጣ ውጥር ውጥር እያለ። አንድ ቀን በጣም በአስገራሚ ሁኔታ የሆነው ወንድ መንገድ ላይ ሱሪው ሊወልቅበት ነው። እሱ ምን አድርጎ ስኪኒ የሚሏት አለች አይደል? አለች የለች? እሷን ለብሷል። ልጁ ቀጭን ነው፣ ሀሺሽ ጨርሶታል። እላይ ጋ ለካ ወፍራም ናት ነገር እየዋ፣ እላይ ጋ ሰፊ ናት፣ ታቿ ነው ጠባ። ቀበቶ ሳያረግ ነው የወጣው። እንዳትወልቅበት አልኩ። እንደ ስፕሊት አንዴ እዛ ጋ ይረግጣል፣ አንዴ እዚህ ጋ ይረግጣል። ልትወልቅ ሆነ። እንዳይዛት ስልክ ይዟል። ስልክ በዚህ ይዞ ከኋላ ደግሞ መታጠቂያውን ይዞ ያስኬዳል እንዴ? ተመልከት፣ ሰዎች የት ነው ያሉት? ከዚያ የሆነ ነገር ብትለው ኤምኤፍ ይልሃል። ኢና ሊላሂ ወኢና ኢለይሂ ራጂዑን።